አብይ አህመድ ስልጣን ከተቆጣጠረበት ማክስታን ስቱን በትግራይ ህዝብ ላይ የማጥላለስ ዘመቻውን አጠናክሮ ቀጥሏል። ኢህአዲግ ውሃት ስልጣን ላይ የቆየባቸው 27 አመታት ቆሻሻና ጨለማ ያለ በየመድረኩ ያግዛል። 27 አመት ብዙ ቆሻሻ ነገር የተሰራበት ዘመን። ከዚህ ተጨማሪ የቀንጅቦች በኢትዮጵያ ለተፈጠረው ቆስሉ ተጠያቂዎች በማድረግ የትግራይ ህዝብ እንደ ህዝብ በመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲወገዝና እንዲጠላ መጠነ ሰፊ የማጥላላት የፕሮፓጋንዳ ዘመቻ በትግራይ ህዝብ ላይ አብይ አህመድ ከፍቷል። እዚህ ጎንደለሁን ትግራይን ለመውረድ ካምባገነኑ ኢሳያስ አፈወርቂ ጋር አውደ ሰፊ ዱለታና ሴራ በመጎንጎን አብይ አህመድ ተጠምዷል። ካምባገነኑ ኢሳያስ አፈወርቂ ጋር አብይ አህመድ የተፈራረመው የሰላም ስምምነት መነሻውና መድረሻው በጦርነት ትግራይን በማንበርከክ የትግራይን ህዝብ ቀጥቅጦ ለመግዛት ያለመ ነው። ለዚህም ነው ኢሳያስ አፈወርቂ ወደ አዲስ አበባ ጉዞ እንደሚያደርግ ባወጀበት ወቅት ወያኔ አከተመለት ጌም ኦቨር ተብሏል ብሎ ኮዲያ ባውን በቀል ያወጣል እንደሚባል በደስታ ስጋር በትግራይ መንግስትና ህዝብ ላይ የተደለቱን ያፈረጠው ናይ ወያነ አሽፋዕላል አብቂዑ ጌም ኦቨር ተባይሉ። የወያነ ጫዋታ አብቅቶ ጌም ኦቨር ተብሏል። ኢትዮጵያ ደግሞ በለውጥ ሽግግር ጊዜ ትገኛለች። ወዴት እንዴት የሚሉ ጥያቄዎች ማንሳት ተገቢ ቢሆንም ቆሻሻውና በሽተኛው ዱካ አጥበህ የተሻለ ሁኔታ ለመፍጠር ጊዜና ስራ የሚጠይቅ ነው እንጂ አቅጣጫው ግልጽ ነው። ተጣጥ ምልዓል ንቡር ቋተ ሆነ እቲ ጉዕዙይን ሕሙምን ሓድጊ ሓፂብካ ቁርዑይ ሃዋህው መምጻእ ጊዜን ስራህን ያሐትት እንበር እቲ ማእዝን አዝዩ ንጹር ተጀምርዎ ሁናት ህዝብ ትግራይ ከም ህዝብ ንምጽናት ህዝብ ትግራይ ከም ህዝብ ንምጽናት ጥራህ ይኮነስ ክብሩ ባህሉ ማንነቱ ሁዋረድ። የጀመሩት ጦርነት የትግራይ ህዝብ እንደ ህዝብ ለማጥፋት ብቻ ሳይሆን በክብሩ ባህሉ ማንነቱ እንዲዋረድ እስከ መጨረሻ ወደ ጨለማ እንዲገባ አልመው ነው የተንቀሳቀሱት። ከሶስት አመታት በፊት ኢሳያስ በግልጽ የሚናገረው ንግግር ነበር። ዋናው ስራችን መሆን ያለበት በኢትዮጵያ በተፈጠረው ለውጥ ምክንያት ወያነ የጀመረው የፌደራሊዝም አስተሳሰብ ያራመዳቸው የኢኮኖሚና የፖለቲካ ስራዎች ሙሉ በሙሉ መታጠብ አለባቸው የሚል ነው። አብይም የኢሳያስን አጀንዳ ይዞ ነው ሲንቀሳቀስ ቆየው። ስለዚህ ይህ ፖለቲካዊ እጥበት የሚሉት አስተሳሰብ ሙሉ በሙሉ እስኪጠረግ አይተኙም። እኛም ክብርና ህልውናችን ለመጠበቅ የሚያስችልን ትግል ከማድረግ አንቆጠብም። ባረሎ ናይ ሌጋሲ ናይ ህወሓት ናይ ትግራይ ነው ኢትዮጵያ ዝብል አተሓሳስባ ሙሉ በሙሉ ሳብፅረግ ሰሙን አይድቅሱን ንሕና እውን ክብርናን ህልውናናን ንምሕላው ዘኽእለና ቃልሲ ካብ ምግባር ዓደይ ንውዕል። አብይና ኢሳያስ ከሰኔ 2010 ዓ.ም ጀምረው አስመራና አዲስ አበባ እየተመላለሱ ትግራይን ለመውረር የሚያስችላቸውን ዘመቻ በመንደፍና በጦር መሳሪያ ግጂ ተጠምደው ነበር። በአንድ በኩል ትግራይን ለማውደም የትግራይን ሀብትና ንብረት ለመድረፍ እንዲያመቻቸው በ27 ዓመቱ የኢህአዲግ ህወሓት ዘመን የትግራይ ህዝብ የኢትዮጵያ ህዝብ እንደዘረፈ የሚያስመስል የፕሮፓጋንዳ ዘመቻ የአብይ ቡድንና ሚዲያዎቹ በተቀናጀ መልኩ ይነዙ ነበር። ሌላ በኩል ደግሞ በአገር መከላከያ ሚኒስቴር ለአገርና ህዝብ ደህንነት ህይወታቸውን ለመክፈል በመዘጋጀት ደከመኝ ሰለችኝ ሳይሉ ኢትዮጵያና ህዝቦቿን ያገለገሉ የአገር ባለውለታዎች የተለያየ የወንጀላ ታርጋ በመለጠፍ አብይ አህመድ ወደ ማጎሪያ ካምፖች ይከታቸው ነበር። ይህ የአገር መከላከያ ሚኒስቴርን ከትግራይ ተወላጆች በማልዳት አብይ አህመድ ከኢሳያስ አፈወርቂ ጋር በመተባበር ትግራይን ለመውረድ ያዘጋጁት እቅድ ምቹ ሁኔታ ለመፍጠር ታቅዶና ታልሞ እየተሰራበት የነበረ ሴራ ነው። ጀነራል ሰዓረ መኮንንና ጀነራል ገዛኤ አበራ የተገደሉበት ሁኔታ የዚሁ አንድ አካል ነው። ከዚህ ጎን ለጎንም የትግራይ ህዝብ በፌደራል መንግስቱ የነበረው ውክልና
እንዲያ ጣ የሚያደርጉ በርካታ ርምጃዎችን አብይ አህመድ በተቀናጀ መልኩ ይወስድ ነበር። በዚህ ተካችም ክብት የትግራይ ህዝብ ወኪሎችና የትግራይ ህዝብ ተደማጭነት እንዳይኖራቸውና ባይተዋርነት እንዲስማቸው የማድረግ ተግባርም ተጠናክሮ ቀጠለ። በሌላ በኩል ደግሞ በተቀመጠለት የጊዜ ሰሌዳ መሰረት አግራይ ምርጫ እንዳይካሄድ ይወስኑ አብይ አህመድ የትግራይ የህዝብ ተካች ምክርቤትና መንግስት እኛ ምርጫ ማድረግ አለብን ብለው ሲወስኑ ከእነ አብይ በኩል የማስፈራሪያ ማዕት ይወርድባቸው ነበር። የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፍ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ለዚህም በሁሉም ረገድ በቂ ዝግጅት ያለን መሆኑን እንዲታወቅ እንፈልጋለን። አብይ አህመድና ባምባግነኑ ኢሳያስ አፈወርቂ እንዲሁም በተስፋፊው ያማራ ኃይል በትግራይ ላይ የሚደረገው ከበባ በእጅጉ ተጠናክሮ ቀጥሏል። ሁሌም ለሰላም ዘም በመቆም የሚታወቁት የትግራይ ህዝብና መንግስት የፖለቲካ ልዩነት በወታደራዊ ኃይል አይፈታም፣ ለተፈጠረው የፖለቲካ ቀውስ የፖለቲካ መፍትሄን የሚያስፈልገው እያሉ በተደጋጋሚ የሰላም ጥሪ ያደርጉ ነበር። ነገር ግን በጥላት በኩል የትግራይ ህዝብና መንግስት በተፈጸመባቸው ከበባ በመፍራትና በመጨነቅ እንደሚያደርጉት ማጣጣር ተደርጎ ተወስዶ ማስፈራራቱ በየአጋጣሚና በየመድረኩ ቀጠለ። ነገር ግን የመረሰ ሰዎች የሆኑት የትግራይ መንግስትና ህዝብ ህገ መንግስቱን ህገ መንግስታዊ ስርዓቱን በማክበር ምርጫ አካሄዱ። ተረጋግቶ ጉልበቱንም አምኖ ወደነበርንበት አሳሰብ ወደነበርበት አካሄድ ያረጃ አይደለም። በውይይት ነው ሁሉ የሚሰራው። በጉልበት አሳያለሁ ተብሎ ተመክሯል። በዚህም እኛ ጋር ተጣቂም ተልኳል። በጉልበት ሁሉም ነገር ፈተዋለሁ ካልክ ችግር ነው። እኛ አትሊስ ወደ ተኩስ አልገባንም። እዚህ መቀሌ ኤርፖርት ተጠቅ ተልኳል ከፌዴራል። አይ ይህማ አይሆንም መልሱልን ያለ መልሱልን። ለጊዜው ከበን ነው ያቆየናቸው። ሌላ ግጭት ያው እዚህም መቀጣጠል ይችል ነበር ማለት ነው። በተቻለ መጠን ለማርገብ ነው የሞከር ነው። አብይ አህመድ በአገሪቱ በመስራቅ በመዕራብ ደቡብና ሌሎች አካባቢዎች የነበረውን የኤፍድሪ ሰራዊት ወደ ትግራይ ማስጠጋቱን ቀጠለ። የአማራ ተስፋፊ ኃይሎችም በእንጨብጣታለም ፉከራ አገሪቱን ቀውጥ ያደረጓት። ያምባገነኑ ኢሳያስ አፈወርቂ ሰራዊትም ወደ ትግራይ ድንበር አካባቢዎች በከፍተኛ ቁጥር መጠጋት ተያያዘው። አብይ ኢሳያስና ፋርማጆ ሹሩግድ አበዙ። ይህም ትግራይን የመውረር ዓላማ አንዱ አካል ነበር። የሱዳን ዩጋንዳና የደቡብ ሱዳን መንግስታት ትግራይን ለመውረር በሚከፈተው ጦርነት ሰራዊት እንዲያዋጡ በይፋ በአብይ በኩል ጥያቄ ቀረበላቸው። የሳውዲ አረቢያና የተባበሩት አረብ ኤሚሬትስ መንግስታት ከፍተኛ የፋይናንስ ድጋፍ ያድርጉ ነበር። ሩሲያ፣ ቻይና፣ ኢራንና ቱርክም በጦር መሳሪያ ሽያጭ በሰፊው ገቡበት። እነዚህ ሁሉ ዝግጅቶችና ድጋፎች ለአብይ የልብ ልብ ሰጡት። ትግራይን ለመውረር የሚያስችል ወታደራዊ ዝግጅት መጨረሱን ለማሳየትም ከፍተኛ ወታደራዊ ትርኢትና ትዕይንት ማከናወን ተያያዘው። በዲፕሎማሲው ዓለምም የአብይ አሸናፊነት እንድምታ እየጨመረ መጣ። እናም አብይ ካሁን በኋላ ማን ከፊቴ ሊቆም ይችላል ብሎ ባሰበበት ጥቅምት 24 ቀን 2013 ዓ.ም ተመረተ የሰሜን እዝ ተጠቃ የሚል የዳቦ ስያሜ በመስጠት በትግራይ ላይ በይፋ ወረራ አወጀ። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ህዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ህዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደረጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በአገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ሰሜን እዝ የሚባል ነገር አለ። ሰሜን እዝ
አጥቅተዋል የሚል ተረት ተደጋጋሚ ስለ ተፈጠረ ሁለት የሚመስሉ ሰው አለ። ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከሶስት ቀን አራት ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ ያስገባ ነበር። ሁሉም የትግራይ አካባቢዎች ሰራዊት ማስገባት ጀምሮ ነበር። የሰሜን እዝ ክፍለ ጦሮች የትግራይን ልዩ ኃይል እንዲያጠቁ በተጠባባቂነት ትእዛዝ ሰጥቷቸው ነበር። ከዚህ ውስጥ ይሄን ትእዛዝ የማይቀበሉ ኢንክሉዲንግ ኋላ ይከዱ አሉ። ግርማና ናስር የሚባሉ ቀጣፊዎች መጨረሻ ሐሳባቸውን የቀየሩ ኢንክሉዲንግ እነሱ ተስማምቶ ነበር እኛ ጋር ይሄንን አንቀበልም ብለው እዛ ውስጥ ማለት አይ የአብይን ዓላማ አስፈጽማለሁ የሚል በእርግጠኝነት አንድ ነው ሁለት ጀነራል እንደነበሩ እናውቃለን። ከዛ ውጭ ይሄ በራሱ በሰሜን እዝ ውስጥ የነበረ መከፋፈል የፈጠረው እጀት ነው። ስጥቃት ሲደር በእኛ ላይ ጥቃት ሲፈጸም ራስን ለመከላከል የሚወሰድ እርምጃ መውሰድ ነበረብን። እኔ ትክክለኛ እርምጃ ወስደናል። ዋናው መወዳደሪያችን አሁንም ትጥቅ አይደለም፣ ከአደጋ ለመዳን እነሱም ደግሞ እንዲያስቡና አያዋጣንም እንዲሉ ውጊያው አይሆንንም ልናሸንፍ አንችልም ብለው ደግሞ እንዲያስቡ ነው የምንጠብቀው። ውጤቱ ግን እንደዛ አይደለም ያለው። አሁን እኛን ለማንበርከክ አዋጅ አውጇል። ከአዋጁ በፊት በትግራይ ህዝብም ወረራ ተጀምሯል። ግልጽ ወረራ በምዕራባዊ ትግራይ በጎንደር ሲያሰባስበው የነበረውን ኃይል ተንቀሳቅሷል። በአንድ በኩል የአማራ ክልል ኃይልም ተንቀሳቅሷል። የፌዴራሉና የአማራ ክልል ኃይል በአንድ ላይ ሆነው በምዕራባዊ ትግራይ ገጥመውናል። ስለዚህ ሰላማችን ለማደፍረስ አሁን ተንቀሳቅሷል። ግልጽ ውጊያ አለ ማለት ነው። ስለዚህ የመከታው ውጊያ በምዕራባዊ ትግራይ እየቀጠለ ነው። የተቃጣባትን ወረራ ለመቀልበስ የሚያስችል አቅም የፈቀደ ዝግጅት ለማድረግ ተሞክሮ ነበረ። በዋናነት የፖሊስ ኃይላችን ልዩ ፖሊስ የሚባለው በቁጥር እጅግ በጣም አነስተኛ የነበረ ኃይል ይዘን የኤርትራን ሙሉ ሰራዊት የአብይ አህመድ የኢትዮጵያ መከላከያ ሰራዊት በመባል የሚታወቀውን ሰራዊት ሙሉ አቅም፣ የአማራ ልዩ ኃይልና ሚሊሻ ሙሉ አቅም ከሌሎች ክልሎች ለዚህ ዓላማ የተሰባሰቡ የልዩ ኃይል አሃዶች በከፊል ኢንፋክት በደቡብ ትግራይ በኩል የሶማሊያ መንግስት የሞቃዲሾ ያለው የፋርማጆ መንግስት ሰልጣኞችም ጭምር ተሳትፏል። እዛ በተጨማሪ የዩናይትድ አረብ ኤምሬትስ ቴክኖሎጂ ጦር መሳሪያዎች ለዚህ ጦርነት ውለዋል። ስለዚህ ካረግነው ዝግጅት አንጻር የነበረው የጠላቶች ርብርብ በጣም ከፍተኛ ነበር። እሱ እንደዛም ሆኖ ልዩ ኃይሉ ከሚሊሻ ከህዝብ ጋር በመተባበር በአስር ሺዎች የሚቆጠሩ የጠላት ወታደሮችን ለመግደል ከጥቅም ውጭ ለማድረግ የሚያስችለውን ስራ ሰርቷል። ይህን ስራ ሰርተን ብቻ የትግራይን ህልውና እናስጠብቃለን የሚል እምነት አልነበረም እንደተባለው። በተባበሩት አረብ ኤሚሬት ድሮን በመታገዝ የአብይ አህመድ ቅጥረኛ ሰራዊት፣ የአምባገነኑ ኢሳያስ አፈወርቂ ሰራዊት፣ የሶማሊያን ፋርማጆ ሰራዊት፣ የተስፋፊ የአማራ ኃይልና የተለያዩ ክልሎች ልዩ ኃይሎች በሁሉም አቅጣጫ ትግራይን ወረሩ። ትግራይ የእልቂት የውድመትና የጭካኔ ምድር አደረጓት። ህዝቡም ለከፋ ጉዳት ላለማጋለጥ የትግራይ መንግስት መቀለን በመተው ወደ ትግራይ በረሃዎች በማምራት የሽምቅ ውጊያ ለማድረግ ወሰነ። የጠላቶቻችን ዋና ትኩረት ህዝባችንን መጨረስ ነው የነበረው፣ ከተሞቻችንን ማውደም ነው የነበረው፣ ትግራይ እንደ ትግራይ ወደ ድንጋይ ዘመን መመለስ ነው የነበረው። ሶ ተገኘ ተብሎ መግደል ስለቻልን ብቻ እየተጋፈጥን መቀጠሉ አዋጪ ሆኖ አልተገኘም። ስለዚህ የትግል ስልት ለውጥ ማድረግ ተገቢ ነው የነበረው። ያን ካደረግን በኋላ የተደረገው ነገር ምንድነው? ከጠላት አሰፋፈር ከጠላት አጠቃላይ ቁመና ጋር የሚመጣጠን ዝግጅት ማድረግ መቻል አለበት። በርካታ ወጣት መሰልጠን መቻል አለበት። ስልጠናውን ለማጠናቀቅ በሚወስደው ጊዜ ውስጥ ደግሞ ኃይላችን በየቦታው ያለው ኃይላችን የታጠቀ ኃይላችን ጠላትን ባመቸው ጊዜ ለመምታት የሚያስችለው ይነስም ይብዛም ከመደበኛ የውጊያ ስልት ለየት ያለ እንቅስቃሴ ማድረግ ነበረበት። እዚህ እንቅስቃሴ ጠላትን በሂደት የማዳከሙ ስራም እየቀጠልንበት በወሳኝ መልኩ ስትራቴጂክ የሆነ ጸረ ማጥቃት አድርገን ትግራይ ሙሉ በሙሉ ነጻ ለማውጣትና ጠላቶቻችን
በድጋሚ ትግራይን የማይደፍርበት ሁኔታ ለመፍጠር የሚያስችል ስራ ለመስራት የሚያስችለውን ዝግጅት ደግሞ ማጠናቀቅ የሚያስችል ጊዜም ይገዛልና ስለዚህ አጋጣሚ ዝግጅቱ ቀጥሏል። ኃይላችን በየጊዜው ቁጥሩም እየጨመረ ግን ደግሞ ጣላትን በመረጠው ጊዜና ቦታ በተለየ ስልት ማጥቃት የሚያስችለውን ስራ እየሰራ ነው። ነገር ግን አብይ አህመድ በፓርላማ በመቅረብ TPLF ንፋስ ላይ እንደተበተነ ዱቄት ነው ሲል ብርሃኑ ጁላ ከመኪና ወርዶ በግርይ ተጓዙ ያሉ ውስን ኃይል እየለቀመ ነው አለ። ጦርነቱ በአብይ ድል አድራጊነት እንደተገባደደ ተደጋግሞ ተለፈፈ። TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። በእልክና በወኔ ባደረግነው ውጊያ ይሄ ጁንታ ላይመለስ ለመጨረሻ ጊዜ የተደመሰሰበትና አሁን ወንጀለኛውን ፈልጎ ለህግ የማቅረብ ስራ ለመስራት በመስራት ላይ ነው የምንገኘው። ከምድለቱም ተሆነ ከምድለት ኢሳያስ ከምድለት አቢ ቶይናት ሰለስተ ማልት ወዳ ድለት ነይሩ ከምትዝባል ነበር ኤቭሪዴይ እንደ ኢሳያስና አብይ ፍላጎት ጦርነቱ በሶስት ቀናት እንዲጠናቀቅ ፍላጎት ነበራቸው ይባል እንደነበረው 72 ሰዓት ሰጥቻቸዋለሁ እየተባለ በ10 ሺዎች የሚቆጠሩ ምስኪን ወታደሮች እየተገደሉ የሁለቱ አምባገነኖች ፍላጎት ለማርካት ነው ጦርነቱ የተለኮሰው። ስለዚህ ዛሬ በዚህ ሰዓት በርካታ ቦታዎች ጦርነት እየተካሄደ ነው። አብይ ለፖለቲካ ፍጆታ ሲል ጦርነት ጨርሰናል ብሏል። የህግደፍ ቃል አቀባይ የሆኑት የብልጽግና ጄነራሎችም ጨርሰናል ሲሉ ይስማሉ አሉ። ነገር ግን የተጀመረ እንጂ የተጨረሰ ነገር የለም። ሶ ስተወደ ነገር የለም። ምናልባት ስተጀመረን በር ስተወደ ነገር አለ ተባይ ነው ሰለ ይሁን። በወቅቱ የትግራይ ህዝብ ከመላው ዓለም የተነጠለበት ጊዜ ነበር። ስልክ የለም፣ ኢንተርኔት የለም፣ መብራት የለም። ዓለም አቀፍ ሚዲያም ወደ ትግራይ መግባት አይፈቀድለትም። ብቸኛው የመረጃ ምንጭ የአብይ ሚዲያዎች የድል ክብሩ ድለቃ ብቻ ነበር። እናም እነዚህ ሰዎች ጠፍተው ይሆን ወይ የሚል ስጋት አጫረም። ስለሆነም የትግራይ ሰራዊት ከጊዜ ወደ ጊዜ ህልውናውን የሚያረጋግጡ እርምጃዎችን ሲጀምር ከኢትዮጵያ መንግስት ልማት ከኢትዮጵያ መንግስት ድጋፍ መጠየቅ ከዜጎች ተገቢ ነው። ነገር ግን ዜጎቹ ግዴታ አለባቸው ወንጀለኞች ካሉበት አሳልፎ መስጠት። ይሄ ስምም ካለ ብቻ ነው ባጥረ ጊዜ ጨርሰን ወደ ልማታችን የምንገባው። ይሄ እንዲሆን ለህዝባችን አደራ ያልኩ እናንተም ባጥረ ጊዜ ውስጥ ወንጀለኞችን ይዛችሁ በርካታ ሰዎች ይያዛችሁ እንደሆነ መረጃ አለኝ። ብዙዎች ያሉበት አካባቢ መታወቁ መረጃ አለኝ። ይሄንን ባጥረ ጊዜ ጨርሰን ወደ ዋናው የሀገር መከላከያ ሰራዊት ግንባታ ስራችን እንድንመለስ ኦፕሬሽኑ ማጠናለም ዝግጅት ተደርጎ በአዲስ መልክ ሰራዊቱን የማጠናከር በክፍለ ጦሮች የማደራጀት ስራ ተሰርቶ እኔ ነበርኩበት ግንባር ለየት ያለ እንቅስቃሴ ማድረግ የጀመረበት ወቅት ማለት ነው። ከዛ ፊት በተለይ በማዕከላዊ ዞን ዳጋ አርባ አካባቢ እዛ አካባቢ ያሉ አካባቢዎች ላይ የጠላትን መምታት ሲሪየስ ተምቤን አካባቢ በርካታ ስራዎች ሲሰሩ ቆይተዋል። ሌሎች ግንባሮችም እንደዚሁ በአዲያቦ አካባቢ ዳባጉና አካባቢ ዛና አካባቢ በርካታ ስራዎች ሲሰሩ ቆይተዋል። እኔ አሁን እንዳልኩት ባል በነበርኩበት ግንባር የካቲት የመጀመሪያ ወር አካባቢ ጥር አካባቢ በርካታ ስራዎች ተሰርተዋል። ግን እነዚህ ስራዎች በመጠናቸው አነስተኛ ሊባሉ የሚችሉ ናቸው። አንድ ብርጌድ መደምሰስ፣ ሁለት ብርጌድ መበታተን፣ እነዚህ አይነት ነገሮች ናቸው የነበሩት። ኋላ ግን የአብይ በርካታ ክፍለ ጦሮችና የሻቢያ በርካታ ክፍለ ጦሮች ከበባ ማድረግ የጀመሩበት ወቅት ስለነበረ ያን ከበባ ለመስበር እየተደረገ እንቅስቃሴ በተለይ በአድዋ አካባቢ ማዕከል ሰግሌ የሚባል አካባቢ የተደረገ ውጊያ ለሁለት ቀን የተደረገ ውጊያ ለራሳቸው ለሻቢያ ወታደሮችም በጣም አስደንጋጭ የሆነ ነገር የፈጠረ ውጊያ ነበረ። እና አሁን ሳስበው አንዳንዴ የሚሉትን ሳያምኑበት አይቀሩም። ይሄ ጨርሰናቸዋል በተነናቸው የሚለውን ነገር አብይ እንደማያምንበት አውቃለሁ። ሰው ለማሳመን ነው የሚንቀሳቀሰው።
ክርስቲያኖቹ በተወሰነ ደረጃ አምነውበት የነበረ ነው የሚመስለው። የትግራይ መንግስትና ሰራዊት ሙሉ ለሙሉ በመደንሰስ እፎይታ ለማግኘት ያለ አንዳች ረፍት ተደጋጋሚ ከበባና ማጥቃት ይፈጽም ነበር። ከነዚህ ውስጥ ለሃያ ቀናት እየተጠበበ መጥቶ የመኖርና ያለመኖር ጥያቄ ደቀነው የወርቀ ዲኖ ከበባ ይተከሳል። አፋኖ ነኝ ልዩ ኃይል ነኝ የሚል በሽለላ በቀረርቶ ቁም ነገር ሰራለሁ የሚል ኃይል አለ። የብልጽግና ጀነራል ገሌ ጀነራል ገሌ የሚባሉ የሚመሩት የተሰበሰበ በአስር ሺዎች የሚቆጠር ኃይል አለ። ሻቢያ አሉኝ የሚላቸው ፍለጦሮች አሉ። ሶጻታ አካባቢ የአማራ ኃይል ብዙ ጊዜ የሚወስድ አልነበረም። በደንብ ተቀጥቅጦ በርካታ መሳሪያም አግኝተንበት ያው ትጥቅም ወስደን ከዛ የሚቀጥለው ዙር ይሄ ነገር በብልጽግና ኃይልም በአማራ ኃይልም መተማመን አይቻልም ይላል ይፎክራሉ። የኤርትራ ሰራዊት አዛዥ ፕሮግራሙን የሚመራው አንድ እዮብ የሚባል ጀነራል አለ እና ሁሉ ነው የሚሰድበው። እነዚህ ሰዎች አምነህ ምንም ነገር ማድረግ አይቻልም ነው የሚለው። ሰው በራሱ ኃይል አሉኝ በሚላቸው ኃይሎች እንደገና ወርቀዲ ነው የሚባል አለ የኤርትራ ማን ነው የዋግ አንድ ክፍል እዛ አካባቢ ትልቅ ከባድ ያለው በእጅ ነው የሚይዛቸው ነው የሚለው ሁሉ ነው ሐዳነ ደካማ ጎን ነው ሻዕቢያ ዝራው ሁሉን ታዩ። እኔ ያየሁት የሻዕቢያ ደካማ ጎን ምንድነው? አንድ ሰው ከሞተባቸው ሬሳ ካዩ በጀመሩት መቀጠል አይችሉም። ረሳ ርዕስ ካልፈ አይደለም። ብዙህ ይናርክፍ ነው እዚህ። የሻዕቢያ ሰራዊት እንዳይቀጥል የሚያስችል ስራ እዚህ ነው የተሰራው። ከዚህ ጦርነት በኋላ ሌላ ቦታ ላይም የሻዕቢያ ሰራዊትን አግኝተነው ነበር። ነገር ግን እንደዚህ አድርገን የሻዕቢያ ሰራዊትን የፈጀንበት ቦታ የለም። ከባድ ጦርነት ነበር። ግማሽ በዛው ቋራጣ ገብቶ ነበር እነሱም የኛን በዚህ ቀድሞ እዛች ላይም ትንሽ የተወሰነ ገጥሟልና ከዛ የሻቢያ ሰራዊት በዛ በዲናም ይባል ወንዝ አለና በዛ የሚመጣ ነበርና የኛ ሰራዊት በዚች የሚመጣውን በስተጀርባሱም ጀምሯል። ያው ዲደቃንም ይባለው በሶስት ያለው ቦታ በትሮ በድሮ ስም አጠራር ወላጆች ሲነግሩን የራሱ ታሪክ አለና በነገስታት ጊዜ የአማራን ንፍጠኛው ድሮም ትምክህተኛ ነው ትምክት አለው እዚች ላይ ነው ዲደቀ ከምትባለው ቦታ ላይ ነው የቀረው። አሁን ደግሞ ያ ታሪክ እዚህ ተደገመ። ሻቢያ እኛ ሳነካ ራሱ በራሱ ጊዜ መጥቶ እዚህ ነው ቀብሩን አዘጋጅቶ ሄደው የተቀበረው። ወርቀድም ይበለዛ ጋር ማዶ የሚታየው ቤተክርስቲያን ከአራት ቦታ ላይ አንድ ቦታ ላይ 40 አንድ ቦታ ላይ 50 ሰው ነው የተቀበረው። ከሰባት ስምንት ቀን እስከ 9 ቀን ያው እዚህ የነበረው በክባ ጊዜና በረሃብ አንድ ሽግር ነበሩ። ጠላቱን ያው ወደዚህ ካውና እንመለስ ኮቦን ነበር መንገዱ። መጥረሻው ያው ወደ ዛታ ነው ወደ ክልል ህልሶስ የአማራ ቦታ ነው የወጣ ነው። መጥረሻው ያው እዛ የነበረው ሲመጣ መንገድ ወደ 9 ሰዓት ተኩል ምናምን ይሆናል። የልሻ የአማራ አገኘን ያ አንድ ቤት ትምህርት እዛ ስንገኝ እዛ የነበረ መተን ያው በሩቅ መኪና የመጣሽ ወደ ሰራዊት ጥይት ይዛ ስትሄድ እዛ ነበረችው። እዛ አጋጣሚ ያገኘናት መታናቸው እዛ የነበሩ ጥይት መልታ ያው ወደ የነበረን ጥይት ተጨማሪ አግኝተን ወደ አንድ ሰው ያው ወደ 500 450 ጥይት ይዘን ይሄ ጥይት ስናገኝ ረሃቡ ዋጥሙ ድካሙ ጥራሽ ነው የጠፋው። ይሄ ጥይት ስናገኝ ትልቅ የሆነ ድል እንዳለ ብሩህ ተስፋ ነው ያየነው። አብናይ ጸጥታ ኦፕሬሽን በጣም ቁልጡፍ ነው ኦፕሬሽን ምናቱም ዝወልቆ ንሱ ሰርካ ሐምህላፍ ወጻው ነው ማረጽ ነው ረን ድሕሪው ህንቅነይ ንፈል ስንቅ ተወዲዩ ጥይቱን የለን
ምንም አንገብረን ይከለን ያለ የጻታ ኦፕሬሽን በጣም ፈጣን ነበር ምክንያቱም እሱን ሰብረን ከመውጣት ሌላ አማራጭ አልነበረንምና እዛው ተጨማሪ ጊዜ መቆየት አንችልም ነበር ትጥቅና ስንቅ ጨርሰናል መሳሪያም ቢሆን እንደዛው የተደረገው እንቅስቃሴም ጥሩ ነበር ባጭር ጊዜ ነበር የጨረስነው እዛው ካገኘናቸው ነገሮች ትልቁ ነገር ጥይት ነበር አንድ ወራል ሙሉ ጥይት ተጭና ተዘጋይታ ነበር ሁሉም የጥይት አይነቶች ነበሯት እና በዛን ጊዜ ለነበረን ጥረት ሙሉ በሙሉ ፈቶታል እንኳን ባይባልም ከ70 እስከ 80 በመቶ ግን ሊፈታልን ችሏል ከዚህም በተጨማሪ ስንቅ አግኝተንበታል በወርቅ ድኖ የነበረው ውጊያ እነዛ ጥይቶች ባይኖሩ ኖሮ ብለን ካሰብን ከባድ ነበር አንካሳ አስዋብ ዘሐሰው የም ነረም መስለን ተዋላሽያት አወራል ሙሉ ጥይት ዛር ሄነ መጋቢት 10 2013 ዓ.ም ተመረተ ጀግናው የትግራይ ሰራዊትና የፖለቲካ አመራሩ በዚህ ተራራ በኩል አድርገው ወደ ትግራይ ለመሻገር የመጡበት ጊዜ ነበር። በሌላ በኩል ደግሞ ያምባገነኑ ኢሳያስ አፈወርቂ ሰራዊት ተስፋፊው ያማራ ኃይልና የፋሽስቱ አብይ አህመድ ሰራዊት ይህንን አካባቢ በመቆጣጠር የትግራይ ሰራዊትን ለመደምሰስ አቅዶ የተንቀሳቀሰበት ነበር። ይህ ወቅት ለትግራይ ህዝብ ለትግራይ ፖለቲካ የመኖርና ያለመኖር አደጋ የጋረጠ ነበር። ነገር ግን ወርቃማው የትግራይ ሰራዊት በእሳት ተፈትኖ ወርቃማ የሆነ ታሪክ የሰራበት ገድል ተሰራ። እዚህ ቦታ ላይ የጠላትን ኃይል በመደምሰስ ይህንን አካባቢ በሻቢያ ሰራዊት ሬሳ በመከመር አንጸባራቂ ድል በማግኘት የትግራይ ህዝብ ህልውናን የትግራይ ሰራዊት ያረጋገጠበትና ዛሬ ለደረስንበት ታሪክ መነሻ የሚሆን ማስፈንጠሪያ የሚሆን ድል የተመዘገበበት ቦታ ነው። ወርቀዲኖ የወርቃማ ገድል ስፍራ። ራሻው እዚህ ሲመጣ አጋጣሚ አራተኛ ቦታለኒ እንትባን ነበረቹ ፊት ነበረች እዚህ ከባቢ ጣላት እዚህ ከባቢ ነው የነበረው እዚህ ጀመረ እዚህ ቤት ጀመረ እስከዚህ ቤተክርስቲያን እንዲህ ብሎ ይሄ ተራራ ይሄ ኮራውታ ይሄ እንዳለው ይሄ ኮራውታማ ይሄ እንዳለው ቆልፍ ይዞ እሱ ከዛ የሰበሰበ ይሄ ሸጡ ይሄ አጠቃላይ ሊዘርብ ኃይል ነው የነበረው ይሄን ለመንጠቅ ብዙ የሆነ ርብርብ ነው ያደረገው እኛ በወጡ ያው በዚህ የመጣ ነው። እዚህ ሲመጣ ግጭ ሲታርግሳ ወዲያው ነው የሶስተኛ ወጥለን አዛዝ ነው ነበርኩ። እዚች ሆኜ ያው ተንቼ እዚያ ሆኜ የሁሉ ነገር ያየሁት እኛ ኃይሉ በዚህ እዚህ እንዳለ ሜይደም ባለ አንድ የሁለተኛ ወጥለኒ አዛዚ ዛች ሽል ያለች እቺ እዛ ነበር ታዘን እዚህ ነበር ኃይል ጠርገን ጠራርገን ይዘን ይሄን ነው። ጦርነቱ በጣም የጭጭበጥ ነበር። ትግል ነው ማለት ይቻላል። በቃ ኃይለኛ ጦርነት ነበር እዚህ ጋር የነበረው። የፋሽስት አብይ ቡድን ሚዲያዎች ሰበር ዜና አለን ጥብቁን እያሉ አወጁ። ያምባገነኑ ኢሳያስ ራይ ደግሞ የድል በስራት የማሰማት ጀብደኝነት አስክሮት ነበር። ነገር ግን ነገሮች ተገለባበጡና በወርቀዲኑ የተሰማሩ አራት ያምባገነኑ ኢሳያስ አፈወርቂ ክፍለ ጦሮች በፈርጣማው የትግራይ ሰራዊት ክንድ መጋቤት 10 ቀን 2013 ዓ.ም ተመረተ ተደቆሱ። የቦታ ራሱ ወርቃማ ቦታ ነው። ወርቀዲኑ ማለት ወርቅ የተቀበረበት ማለት ነው። መጋቢት 10 ግን ተቀብሮ የነበረው ወርቁ ወጥቶ መሬቱ አራሱ ታግሏል። ድንጋው ጭምር አፈር እንጨት ሁሉም ነው የታገለው እና ድል ለወያኔ ሆኖ ነው የቀረው። በዛኔ ሻቢያ ተጠቀመ። ለተወሰኑ ወራት ሲጠፋ ህዝባጉ ትንሽ ሀዘን ላይ ነው የነበረው እውነቱን ለመናገር እና መጋቢት 10 ሲመጣ ሁሉም ማር ያለው ማር፣ ወተት ያለው ወተት፣ ቆሎ ያለው ቆሎ፣ እንጀራ ያለው እንጀራ፣ ዳቦ ያለውን ሁሉ አስተዋጽኦ አድርጓል። ወያኔ ማለት አጎ ማለት ነው። በቃ ሁለቱም የቋንቋ ልዩነት ካልሆነ በስተቀር የአንድ እናት ልጆች ናቸው።
ፊትም ነገር ያለው ከለልን ለመስተዳደር አመችነት እንዲኖር ነው ወደ አማራ ተገነጠልን እንጂ ይሄ ወደ አማራ የሚገነጠል ህዝብ አይደለም የነበረ ሲጀምር። መጋቢት 11 ቀን 2013 ዓ.ም ከማጨው ያምባገነኑ ኢሳያስ አፈወርቂ ሰራዊት በወርቀዲኑ አፈር የሆነውን ሰራዊቱን ለመርዳት እየተንቀሳቀሰ ነበር። ይህ ያምባገነኑ ኢሳያስ አፈወርቂ ሰራዊት ደንጎላ ተካባቢ አድ አውሶ ሲደርስ በትግራይ ሰራዊት የደፈጣ ማጥቃት እንዳልነበረው ነው ተመጣም። 11 ትጥቅ ስንቅና ሰራዊት ነው ይጓዙ የነበሩ መኪኖች ወደ አመድነት ተለወጡ። ከዚህ በኋላ ጨዋታው ተቀየረ። አዳኝ የነበሩት ያብይ ቅጥረኛ ሰራዊትና ያምባገነኑ ኢሳያስ አፈወርቂ ሰራዊት ማደናቸውን በመተው ወደ መከላከል ገቡ። የትግራይ ሰራዊት ደግሞ በሚያዚያና ግንቦት ወራት ጠላትን ለመደምሰስ የሚያስችል ዘመቻ ለማካሄድ የሚያበቃው ወታደራዊ ዝግጅትና ስልጠና በስፊው ማካሄድ ተያያዘው። ዘመቻ አሉላ የተባለበት ዋና ምክንያት የአሉላ ትውልድ ስፍራ አዛ በመሆኑ እና የተጋሩ የጀግንነት ሐውልትም አሉላ ስለሆነ ነው። የተጋሩ ጀግንነት ስታነሳ አሉላ ብለህ ነው የምትጀምረው። አሉላ ለመሬቱ ለህዝቡ እና ለነጻነቱ ከጠላት ጋር ተዋግቶ ብዙ ድሎች ያፈሰ ጀግና ነው። ኃይልን ጸጋም ገዲፉን ኒየማን ገዲፉን ተበትኑ ና ወላ ሳብረ በጽሑ ካው ለገና ተጠዊና አዳገው የሚበዛው የጠላት ኃይል በዚያ በረሃ ላይ የቀረበት ሁኔታ ተፈጠረ። እየፈራረሰ በግል እግሪናው ጭኝ ብሎ ያመለጠ ሰራዊት ሊኖር ይችላል። እንደ አሃዱ ግን ተደራጅቶ የወጣ ኃይል የለም። የነበረው የጠላት ኃይል በጣም ግዙፍ ነው፣ በጣም ብዙ ነው። ከዚህ ግዙፍ ኃይል የተወሰነው ተበታትኖ እንደወጣ እናውቃለን። ሰቆጣም የደረሰ ነበር። የያዘውን የጦር መሳሪያ እየሸጠ እግሪያው ጭን ብሎ ነው የሸሸው። ዋናውን ኃይል ግን አስቀርተናል። ሁሉም ተሽከርካሪዎችም አስቀርተናቸዋል። ሁሉም ክፍለ ጦሮች ከነ አዛዦቻቸው ያስቀረንበት ሁኔታ ነው ያለው። ስለዚህ የመደምሰስ ሂደቱ የተሟላ የመደምሰስ ሂደት ነው የነበረው። ስለዚህ ትምድምሳስ ሙሉ መደምሳስ እየነሩ